ኢትዮጵያውያን ወደ አዲስ ምዕራፍ ለመሸጋገር መንግስት፣ ፖለቲከኞችና አጠቃላይ ህዝቡ የጋራ ሃላፊነት አለባቸው። አዲሱ መንግስት ኢትዮጵያን ካለችበት ችግር በማውጣት ወደ አዲስ ምዕራፍ ለማሻገር በሚያከናውናቸው ተግባራት የክልል መንግስታት፣ ፖለቲከኞችና አንጋፋ ሰዎች በምን አግባብ ለመሳተፍ እንደተዘጋጁ ኢዜአ ጠይቋል። የሶማሌ ክልል ምክትል ርዕሰ መስተዳድር ሙስጠፌ መሐመድ ኢትዮጵያ እንደፈረሰች አድርገው ሲያቀርቡ ለነበሩ የውሸት መረጃ አሰራጮች የመንግስት ምስረታው ትልቅ ትርጉም አለው ብለዋል። አዲስ ከሚመሰረተው መንግስት ጋር በሰላም፣ በመጣኔ ሀብት፣ በህዝቦች አንድነት ላይ በማተኮር ከውስጥም ከውጭም የተደቀኑ ፈተናዎችን በድል ለመወጣት እንደሚሰሩ ገልጸዋል። በኢኮኖሚውም፣ በሰላሙም፣ በልማቱም፣ በህዝቦች አንድነት ላይም በርትቶ መስራት ነው የሚያስፈልገው። የዛን ያህል ደግሞ ብዙ ፈተናዎች አሉ። በአንዳንድ አካባቢዎች ጦርነት አለ። አገሪቷ እንዳትሻገር የሚፈልጉ የውስጥም የውጭ ጠላቶችም በርትተው እየታገሉ ይገኛሉ። ስለዚህ ይህ እነዚህ ፈተናዎቹን ተጋፍተን ለማለፍ ነው የምንሰራው። ያን ለማድረግ ደግሞ በዋናነት የአመራሩ አንድነት፣ የህዝቡ እና መንግስት አብሮ መደጋገፍ ወሳኝ ስለሆነ በእነዚህ ጉዳዮች ላይ ሰርቶ ውጤት ለማስመዝገብ ይሰራል ብዬ አምናለሁ። እናሸንፋለን የሚል ሀሳብም አለኝ። የእናት ፓርቲ ምክትል ፕሬዝዳንት ዶክተር ሰይፈ ስላሴ አያሌው የመንግስት ምስረታው የፖለቲካ ልዩነትን ወደ ጎን በመተው ኢትዮጵያን በጋራ ለማሻገር የተዘጋጀ በመሆኑ ልዩ ያደርገዋል ብለዋል። አሸናፊው ፓርቲ ለቀጣይ 5 ዓመታት አገርን እንዲመራ ስርዓት የተዘረጋበት መሆኑንም ጠቅሰዋል። ሀገር በአንድ አካል ላይ ወድቃ የምትቀመጥ ነገር አይደለችም። ሀገርን የማሻገር ሀገርን ወደ ተሻለ ነገር የማምጣት ነገር የሁሉም ዜጋ የጋራ ኃላፊነትና የጋራ እጅ ለእጅ ተያይዞ መስራት እዛ ጋር ይጠይቃል። የፖለቲካ ፓርቲዎች እንደ አንድ የተደራጀ የፖለቲካ አካላት ይሄን ነገር አስተባብሮ በጋራ ሀገር ወደምትፈልገው ነገር እዛ ጋር የማሻገርና ሀገርን ከአንድ ደረጃ ወደፊት ከማድረግ አኳያ ኃላፊነት አለባቸው የፖለቲካ ፓርቲዎች፣ ተፎካካሪ የፖለቲካ ፓርቲዎች ብዬ ነው ማለት ነው። ኢትዮጵያ አሁን ያለችበት ሁኔታ አስቸጋሪ ቢሆንም የብሩህ ተስፋ ምልክቶቹም የበዙ መሆናቸውን የቀድሞ የምክር ቤት አፈ ጉባኤ አባዱላ ገመዳ ገልጸዋል። በልማት በዲሞክራሲና ሌሎች ዘርፎች መንግስት የሚተገብራቸውን እቅዶች ውጤታማ ለማድረግ ዜጎች የድርሻቸውን ሊወጡ ይገባልም ብለዋል። ልክ እንደ ምርጫው በምርጫው እንደወጣውና አሁንም ችግሮችን ለመፍታት እያሳየው ባለው አንድነት ከመንግስት ጎን ቆሞ መንግስት የሚሰራቸውን መደገፍ ይኖርበታል፣ አብሮ መቆም ይኖርበታል፣ አብሮ መሄድ ይኖርበታል። መንግስት ሊያስተካክል የሚገባውን እየነገረ የመንግስትን በጎ ተግባራትና ስራዎች ደግሞ ከጎኑ እያጠናከረ መሄድ ይኖርበታል። ኢትዮጵያውያን በችግር ውስጥ ሆነው የሀገራቸውን ሰላምና ሉዓላዊነት በማስቀደም በድምጻቸው የመረጡት መንግስት በታላቅ ድምቀት ተመስርቷል።